ስትሮበሪ ኬክ ነው። አንድ ኩባያ በግማሽ ዱቄት አደርጋለሁ። ግማሽ ኩባያ ስኳር አደርጋለሁ። አንድ ማንኪያ ቤኪንግ ፓውደር አደርጋለሁ። ግማሽ የሻይ ማንኪያ ጨው አደርጋለሁ። ግማሽ ኩባያ ወተት አደርጋለሁ። ልትጥማለች። ስለሽብኝ 9 ml ዘይት አደርጋለሁ። የሁሉ ነገር መጠኑ ጋብሽና ላስቀምጥላችኋለሁ። 2 እንቁላል ልትሰበር በክዳን ቫኒላ አደርጋለሁ። እኔ በማሽኑ የምመታው እናንተ በመቅለያ ማድረግ ልትችላላችሁ። እስቲ ልትቀመስ። ልትጥማለች። ፓትራዬ ቅቤ ገብቻለሁ ውስጡ። አሁን የሰራሁት ልደፋበታለሁ። ወይኔ ክብደቷ። ኦቨን ከማስገባችሁ በፊት በብሉ አጥፉት። አሁን ወደ ኦቨን ሲበስል አሳያችኋለሁ። አሁን ክሬም እንስራ። 60 ግራም ቅቤ አደርጋለሁ። 60 ግራም የተፈጨ ስኳር አደርጋለሁ። አሁን ፊላዴልፊያ ቺዝ አደርጋለሁ። አሁን በማሽን እመታለሁ። እንደዚህ አይነት እቃ ላይ ፕላስቲክ አድርጋለሁ። ይሁት። አሁን ዙሪያው ስትሮበሪ አደርጋለሁ። ስትሮበሪ ልሞላዋለሁ። ስትሮበሪ እንደዚህ ደርድራለሁ። ክሬም አደርጋለሁ። ከዛ የሰራሁት ኬክ ልደረድራለሁ። ክሬም እንደዚህ ቀብቻለሁ። ኬኩ ልደረድራለሁ። ይሁት እንዴት እንደቆራረጥኩት ሲያምር። ሽታው ልትዘስላል። እንደዚህ አድርጋለሁ። አሁን መልሼ ክሬም አደርጋለሁ። አሁን መልሼ ኬኩን አደርጋለሁ። አሁን ከላይ ክሬም አደርጋለሁ። ልዘጋዋለሁ። አሁን ፍሪጅ ውስጥ ላስገባዋለሁ። ሲወጣ ላሳያችኋለሁ። አሁንም የሰራሁት ኬክ አሁን ይቆረስ። ምጥጥም ኬክ ነው የሰራሁት። እቺን ቤታችሁ ሞክሯት። ዶንት ሜክ መስ ዴሊሽስ። በጣም ነው ጣፍጦ። ቤታችሁ ስሩት። የምትፈልጉ ምግብ ካለ ኮሜንት ላይ ጻፉ። ኮፒ ሼር አድርጉ። ከፈልጋችሁ ፎሎ አድርጉኝ። ባይ ባይ።